ሰላም ሰላም ጤና ይስጥልኝ ውድ የዲስከቨር ጎንደር ዩቲዩብ ቻናል ተከታታዮቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ የመስቀል በዓል ዋዜማ በጎንደርና አካባቢዋ ምን ይመስላል የሚለውን ዞር ዞር ይያልን ቃኛለን። አብራችሁን ቆዩ። መልካም በዓል። ላይክ ሼር ሰብስክራይብ መደረግ እንዳይረሳ። ይመቻችሁ። አሁን ደግሞ ይሄ አባጃሪ ተክለ ሃይማኖት አካባቢ ያለ ደመራ ነው። እንግዲህ እናቻለን ያልተሰራች ደመራ ነች እቺ። የቤት የማ
ነው ሆ ሆ ወርቅ የነደደ ሆ ሆ ያባብየ ኮነ ሆ ሆ መስጠት የለመደ ሆ ሆ ስማኝ የኔ ጌታ ሆ ሆ የልጆች አባት ሆ ሆ ባሱ ማር ይወጣል ሆ ሆ ከከንከሩ ጠጂ ሆ ሆ ሰመረ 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 ሆ ያባብየ ሆ ሆ ያባብየ ሆ እዛናገ ሆ አንድ ሽብራ ሆ እዚህ ማገ ሆ አንድ ሽብራ ሆ የኔ ማር ዮናስ አዲስ ሙሽራ የኔ ማር ዮናስ አዲስ ሙሽራ ሆ ያባብየ ሆ ይሄ የቀበሌ አራት ደመራ ነው። ቀበሌ አራት መሃል ቀበሌ አራት ትላለ። መኪናው መኪናው አዎ
የምስቲ ልጅ ነኝ ኮማንዶ የመራ ሰንዶ አቻሌ አለ ጤና ሰላም ሰላም ማለት አልገበኝ Shot!
Yo ha! Yo ha!